ولاد سوس ሰላም ወደ ዩቲዩብ ቻናል ተከታታዮቼ እንጀምርልሻለሁ እንደናችሁ ደህና ናችሁ ወይ አለን ዛሬ መጣን ዛሬ ትንሽ ለየት ባለ እኛ ቻናሌ ባልተለመደ ይዘስ ነው የመጣው ቀስ ብለን ነው የምናወራው ምክንያቱም ሰማናለሁ ዛሬ አንድ ሚገር ሐሳብ መጥቶልን እሱን እስቲ እናታችን ላይ እንሞክረው ሚል ሐሳብ አመጣናል ምንድነው እሱ ይባረራል አቅር እሱን እስኪ እንደ ተግባሩ አይተን ነው እንዴት ነው ምን እንደሚፈጠር ነው ያለን አብረን ማዘሮች ያለችና እንደምንም ብለን ስልክ ቁጭ እናስቀምጥና ባሪፍ ሁኔታ ሴታፓችን ሰርተን የካሜራውን ማግዲ ምንድነው ያሰብነው ቲክቶክ ላይ መታያቸው ላይቭ የሚሰሩ ልጆች አሉ። ዱቄት እየተቀቡ ውሃ እየተረጫጩ ምንጭጥፋት ቅጣት የሚቀጣጡት ነው ማለት ነውና እነሱን ሰዎች እኔ ሁኜ ብሰራ አይታችሁኝ አታውቁም ይፈን ቲክቶክ ላይ ሁለታችንም አክቲቭ አለን እና ግን መከታተል ከፈለጋችሁ በታች ላይ እናስቀምጣላችሁ ሊንክ ይጎታችሁ ተከታተሉ በጣም ነው ፈልጋችሁ እንት በጣም ብዙ ሰዎች ስለሚፈልግ መግደጋግቡ እኔ ጋር መግረም መንገዳችሁን ግቡ እና ምንድነው ላይቭ ላይ እንዳለሁ አርጌ ቅጣት በጣም ዊርድ በርግጠኝነት እሷ አይታ ለተናደርባችሁ የምትችላችሁን ቅጣቶች በህል የመጣ አው ዱቄት ቆንጆ ነው ዱቄት ዘይቱንም አልደፈውም እንጂ ቆይ ሳስፈራራት ያላችሁ ላ ፍለፍቷል በጣም ዊርድ ነው ነገሮች ማደገው ምን እንደሆነ አልሰራም ይሁን የኔ ማሽቃበጥ ማጋጋል ምናምን ማጣላት ያው እህትም አይደል አጣላችኋለሁ ስለዚህ ያው ከሁለቱም ወገን ሁኝ አንድ ጊዜ አረ ምን ችግር ቢሰራ ስልሷ ጋር ሄደና ደግሞ አይገሽዋ አላለሁ ስለዚህ አሁን አንቺ ምን ይወረድብሽ ነው እንችለዋለን አይነት አንቺናት እስቲ እኔ ነው ዞሮ ስለማደርገው ምን ልትለኝ እንደምትችል በጣም ለማጓጓቻለሁ እናንተ ማብራችሁኝም እኛ ቤት ውስጥ አንድ ነገር አለ የሆነ ያፈነገጠ ነገር አይደረግ ከቤትን ትባላለህ 18 ዓመት ሞላችሁ አልሞላችሁ ትወጣላችሁና እሱን ነው ማደርገው ዛሬ በጣም ትልቅ ራሴን ይጭስክባል ድረስ እዛ ላይ አንቺ ደግሞ ሰው ያየኩ ምናምን ተስከብቻለሽ 500 ሰው አለ ምናምንልሽ እሺ ታያላችሁ እሱን ከተተተላለን ካሜራ በውጭ በኩል እንደምንም ብለን ደብቀን ዙም አርገን እንድታይ አርገን አስተባለን አጣጥ ማጣጥከምት አዎ ፕላስ እኛ ቤት ፕራንክ ተሰርቶ ስለማይታወቅ አጣጥ ጀመረ በጣም ረጥራለሽ ብለራና ስም እንዴት ወላ ጉድ የካሜራን ደብቀያለ ያም ለብ እንደ ፕሮግራማችን ላይ ያለ ማዘራ ስለያወራችን ነው ስለዚህ ስራ ፈጥረላታለሁ ስራውን ጀርሳነበል ስራ ፈጥረላት ትመጣለች ትመጣለች በቃ ተከታተል ላው ናግሽ በጣም ብዙ እኮ ነው ዛሬ አለቀለት ምን ነው ታታባሩ
ስራሱ ታው ማረም ነኝ ታይ አይ ደቆይ ታው በጣም አስጠላኝ ሲበጭ አደስ በጣም እየተሰራ ካለ ይሄና ዩቲዩብ ጋር ለምሄደው ቲክቶክ مناسب ينه مرضا قال كزي وعلى دمو الناس زيت مرفات منا من طوتال نو ما لازم تستبر مت بطل اكو بكذا ما نلقى بطل ما يجي نغرش كي سمت عندي لا زون عندي كذا صرت متي كذا نغرك شانتي نغرشينا ارا مغني ماري من سراب بقى بقى يا انا ارا بدم ما تطاوش بكذا اوت يا مشاور كاي كاي يلا هل يمكنك ان تكون مسؤوليه لتعب كثيره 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 አልተሳካልኝም የሁነት ግን ቀደም ተስዋሽ ጋር ነበር ቆንደው ተስዋ ጋር ያን ግን አንተ ቢዝ አታውሪ አታውሪ ደግሞ አታውሪ መቅረስ እንኳን ራሱ የድቄት ቀያነፍቶ አጣጣ አገር አያ አውቺ ነው ልጅቱ ቆራው ክጌ ታላቅም የድፍረት ድፍረት ድቄት አመጣ በፊቱ ባለጌ ይሄ ነው ማረ አራ በጣም ልቀቀና ፍርደት ስንት ሰው ተከታይ ያለው ድቀት ይዘመጡ እዚህ ነገር ይባለኝ ዛሬ ጥፍ ስንት ነገር ተከታይ አንተ እኔ እና 13000 ደርሶብኝ እኮ በጣም የማብራው ተጨንቄ ነው አንተ ያለሽ ታምጣ በዚህ ልጨምርልህ የሆነት ወንድ ልጅ ቆረሙ ድቀት የድቀት አይነካ ባለጌ እኔ እንደማልነካ ምስክርነት ቦታ ስለማላውቀው ምስክርነት እና ፊት ያስታውቃል የድቀት ማለት አሁን ማለት ነው ማሪ ጥያቄ ልጠይቅሽ ለለውን ታዩና እንት ላይ ቲክቶክ ላይ አለ በጣም እንደዚህ ቲክቶክ ታቂ አይደለ ዱቄት የሚቀቡ ዱቄት ይቀባሉ ዘይት ይቀባሉ እንዴ በጭንቅላታቸው እንደኔ ቆማሉ አራ እና እነሱ ኮመጂ ያለ በለይት ወጣሉ በለይት ወጣው ይጮሃሉ ምናምን ነገር እንደዛ አኛ ቤት ብናል እንደ ያለ ሳራ ማታ ማታ ምን ታያለሽ ማታ ማታ ዱቄት ማታ ማታ ዱቄት እንዴ ይሰራ ለስ ልጆና ልጅ ማለት ነው ምን ያረግልኝ አይ ወላሂ ማለት ነው ባራራላችሁ አንቺ ድቀት ማታ ማታ ድቀት ቅሞ የሚመጣ ሰው ምን መስልሻል ጤነኛ እኮ አይደለም መቃሙ ዘይት ሲጠጣ ማለት እሺ ዘይት የሚጠጣ ማለት ነው ተቃጠር ካለ ሊቃጠር ካለ ነው በቃ ማለት ዘይት የሚጠጣ ሰው ታውቂያለሽ አትፍክፈ መቃጠር ነው ካለ አፈሽ ነው ወደ ሰበር ሙሰዱ ዝም ብሎ አይ ሰበልጣ እንደዛ አለ ብቻ ዛሬ አልተሳካልኝ ያ ጊዜ አስተካክለ ነው ድቀት ነው ቆጣቀብቶ ዘይቱን ያከረሻም ሲጣጣል ነው በእናት ማረም እረባክ ዘይት ገኝ ነው ማረም ዘይት ፍራንክ ልቲ ነው ከዛ በኋላ ማረም ቢራም ሲጣጣል እንዴ ነው ምን ላም ነው ተጣጣ ዘይት አራሪት እኛ ነኛውን ለቪዲዮ ነው ድቀት የምትቀባውት እኔ እንደዚህ ነገር አላደርግም አይ ዘይት ይጣጣል ስላልሁ ነው አይ ይጣጣሉ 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 ነው ሌሎች ተጣጣ ይጣጣሉ ከማ ከማለት ግን ድቀት ተቀብታላይ ደም ዘይቱን ደሙ ሞከው ቆንጆ ነገር ነው ቆንጆ ነገር ነው እናንተ እንትን የምትጣጡ በርቱ ተብላችሁ ዘይት አረ እንዳትቀጣሉ የሚያችሁት እናካለ
زيت لمثالي سي صار لا يدفتش اندي لو كم يقطعوا زيت اكو اسيد مثلو من اكلو مش مقطعله ما قال زيت يبزاه ما كتبو سفين ما كرف عم بس وان زيت يبزاه بس يا قرن ودلي قوا ايه بوزينو سي تاعي مو مني عمو كنت سكت يا لوار ايه دي كانت تكبرش انا منو سي انت داري مبال ان شاء الله ندير درس شي شي نو وقف ورا كجبر ولا استمشط ولا كبر ارا ما هون ماري لنزاغون تشولن لاچون بزو دقيقه لمايت بزو تشيرم يا سرا سلاله باجي سلاچالكم مايت منم دقيقه نو بيني ايوت انجي ايني روطه شي دشالا كزي ارا سكال لهم اندي شي بقى زيالش ود يا بينيتو تكاتاتوچاتاتچن بروجراماشن جالسانال بتقارانو بودن አጥቅተናል የመልሶ ማርካት የክህደት ወንጀል ተፈጸመ የክህደት ወንጀል ተፈጸመ አልቻልኩም እሷን ፕራንክ ማድረግ አልቻልኩም አልቻለም ትቶኝ ሲሄድ አፊ አልቻለምና ነገርኳት አላዛ ይቅርታ ይደረግልኝ የትና የናት ሌላ ቀን ድጋሚ ፕራንክ እናረጋታለን ብለን ተስፋ እናረጋለን ካልፈራች እኔ እሺ እሺ እናያለን እና በስተመጨረሻ ምን እንደምናልስ ምን ፈልገው ነገር አውርቾ ኦርደር እየተደረገ ነው ማድረግም ትፈልጉ አሁንም ጊዜ አለ በደም ሰፊ ጊዜ አለ በቀን ቸኮ አውሩ መድላት ማናት ማናት ይጨርጣው ማናት ታማኝ ያምሩ አውሩ አውቻሉ ኦርደር አርጉ እዘዟት ይሄንን ቻናል ደግሞ ለመጀመሪያ ጊዜ እየተመለከታችሁ ከሆነ ባካችሁ ሰብስክራይብ አድርጉት ይሄ ልጅ እስቲ አሳድጉት እንዲሁ ከተቀበሉት ሰብስክራይብ ያርጉት ነው ምን ያርጉ ሰብስክራይብ አይደል ሰብስክራይብ ይከተሉ ቢገ ከተቀበሉ ይከተሉ ቢኒቱ በቅርብ ይቀየራል ይቀየራል ማይቀየር ነገር የለም አድርጉት ከዛ በተረፈ በሌላ አዲስ ቪዲዮስ እንገናኝ ድረስ ሰላም ሁኑልን ባባይ